ጤና ተመልካቾቻችን ከኢትዮ ኦንላይን የሰዓቱን ዜናዎች እየሩስ ተስፋ ቀርብ ያለው ዜናዎቹን ያጠናቀረው ጌታቸው ወርቁ ነው አብራችን ቆዩ ስድስት ኪሎ ዩኒቨርሲቲ ሰላማዊ ሰልፍ ለማድረግ የሞከሩ ተማሪዎች በቁጥጥር ስር ዋሉ በመኪና ተጭነው ከግቢው እንዲወጡ ተደርገዋል የራይላና ጋው ዘገባ እንደሚከተለው ይቀርባል በአዲስ አበባ ዩኒቨርሲቲ ስድስት ኪሎ ካምፓስ ወይም ዋናው ግቢ ወደ ሰላማዊ ሰልፍ ሊያመራ የነበረው የተማሪዎች እንቅስቃሴ በፌዴራል ፖሊስ ቁጥጥር ስር ዋለ ሰልፉ ተካሂዶ ቢሆን ኖሮ በፍጥነት ወደ ግርግርና ግጭት ሊያመራ ይችል እንደነበር መረጃ የነበራቸው የግቢ ፖሊሶች ለፌዴራል ፖሊስ ጥሪ ማቅረባቸውን ለኢትዮ ላይን ገልጸዋል በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ማዕከሉን ያደረገው የተማሪዎች የሰልፍ እንቅስቃሴ በአራት ኪሎ እና አምስት ኪሎ ካምፓሶችም ከትላንት ማምሻ ጀምሮ በተማሪዎች እርስ በርስ ግንኙነት ና በማህበራዊ የትስስር ገጾች ውስጥ ለውስጥ ጥሪ ስተላለፍ እንደነበር ተማሪዎች ለኢትዮን ላይን ገልጸዋል ይህ ጥሪ ሌሎች ተማሪዎች በሰላማዊ ሁኔታ በትምህርት ገበታ ላይ እንዳይቀመጡ የሚያዝ ስለሆነ በትምህርት ገበታ ላይ የሚገኙ ተማሪዎች ለሚደርስባቸው ጉዳት ራሳቸው ኃላፊነት እንዲወስዱ እንዲወስዱ ያስጠነቅቃል በዚህም ሳቢያ በዛሬ ዕለት መደበኛ የ6 ኪሎ ተማሪዎች ወደ ክፍል ገብተው ለመማር በመፍራት በዶርማቸው እና በቤተ መጽሐፍ ተጠልለው ለማሳለፍ ሞክረዋል ሲሉ ለዘጋቢያችን የገለጹት ደግሞ በዋናው ግቢ የማህበራዊ ሳይንስ መምህር ናቸው ዩኒቨርሲቲው ግቢ ውስጥ የነበሩ ተማሪዎች ግቢው በፌዴራል ፖሊስ ተገበው ስናየው ከፍተኛ ድንጋጤ ነው የጫረብን ነገር ግን ፖሊስ የግቢውን ሰላም ለማስጠበቅ ብሎ እንደገባ ስንገነዘብ ለመረጋጋት ችለናል ብለዋል ጠዋት ላይ ተማሪዎች ከክፍል ተወካዮቻቸው ጋር ተወያይተው እንዳበቁ በስጋትና በጭንቀት ውስጥ ሆነን ማጥናት ስላልቻለን በምርሃ ግብሩ መሰረት በዚህ ሳምንት የሚፈተኑትን ፈተና እንዲራዘምላቸው ተማጽነውኛል ሲል መምህሩ ለዘጋቢያችን ገልጸዋል ሆኖም በዛሬ ሁለት ረፋዱ ላይ የተሰበሰቡ ተማሪዎች ሐሙስ ህዳር 11 ቀን 2012 ዓ ሰልፍ ሊያካሂዱ ሲሉ የተያዙ ተማሪዎች ይለቀቁ የሚሉ መፈክሮችን ለማስደመጥና የግቢውን የዕለት ተዕለት የስራ እንቅስቃሴ ሊያውኩ ሞክረዋል ሲሉ የነገሩን ደግሞ የዩኒቨርሲቲው የአስተዳደር ክፍል ሰራተኛ ናቸው ዛሬ እኩለ ቀን ላይ በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ሁለተኛው በር አቅራቢያ ሰልፍ ለማድረግ ተማሪዎችን ሲያውኩ በፌዴራል ፖሊሶች በቁጥጥር ስር የዋሉ ተማሪዎች ባሉበት እንዲቀመጡ ተደርገው ከፌዴራል ፖሊስ ጋር የተወያዩ ሲሆን ወደ ሰባት ሳካ ስር በጭነት መኪና ከዩኒቨርሲቲው ተጭነው እንዲወጡ መደረጋቸውን በስፍራው የነበረችው ዘጋቢያችን ተመልክታለች ይህ ዘገባ ከተጠናቀረበት ጊዜ ድረስ ወደ አካባቢ እንደተወሰዱ ለማረጋገጥ አልተቻለም በግቢ ውስጥ የነበሩ አብዛኞቹ የፌዴራል ፖሊስ አባላትና የአዲስ አበባ ፖሊስ ኮሚሽን አባላት ተማሪዎቹ በመኪና ተጭነው ከወጡ በኋላ እነሱም በመኪናቸው በመሆን ከግቢ ወጥተዋል በአዲስ አበባ ዩኒቨርሲቲ በእንግሊዝኛ የትምህርት መስክ የሶስተኛ ድግሪ ተማሪ የሆኑት አቶ ጌትነት ጥበቡ ለኢትዮ እንደተናገሩት በዩኒቨርሲቲው ባለፈው ሳምንት ከተከሰተው ግርግር በኋላ ምንም አይነት የጎላ ችግር እ እንዳልገጠ መገልጿል በአሁን ጊዜም በዩኒቨርሲቲው ቅጥር ግቢ ውስጥ ሆነ በአካባቢው ቁጥራቸው በርከት ያሉ የፌዴራል ፖሊስ አባላት እንደሚገኙና የዩኒቨርሲቲውን የጸጥታ ሁኔታ በአትኩሮት እየተከታተሉ እንደሆነ አቶ ጌትነት ጠቁመዋል የመደበኛ ደረጃጀቶች ህጋዊ ሊሆኑ ነው ቄሮ ፋኖ ዘርማ ዘርማና ኤጀቶ ህጋዊ ማዕቀፍ ውስጥ መግባት አለባቸውም ተብሏል የፍራታዝና ዝርዝሩን እንደሚከተለው ታቀርበዋለች በተለያዩ ክልሎች ያሉ የመደበኛ አደረጃጀቶች ህጋዊ ሊሆኑ እንደሚገባ የሰላም ሚኒስተር አስታወቀ በኦሮሚያ ክልል ቄሮ፣ በአማራ ክልል ፋኖ በደቡብ ክልል ዘርማና ኢጄቶ እና በሌሎች ክልሎች ያሉ አደረጃጀቶች ሁሉ ወደ ህጋዊ ማዕቀፍ ሊገቡ ግድ ይላል ብለዋል እነዚህ አደረጃጀቶችን በአስቸኳይ ወደ ህጋዊ አደረጃጀት ለማስገባት ደግሞ መንግስት አቅጣጫ ማስቀመጡን ነው የሰላም ሚኒስተር ለኢትዮ ላይን የገለጸው እነዚህ ማህበራዊ ፖለቲካዊና ኢኮኖሚያዊ አደረጃጀቶች በአንድም ይሁን በሌላ መንገድ ተጠያቂነት ባለው አደረጃጀት መመለስ ካልተቻለ የህግ በላይነትን ማስከበር አይቻልም ሲሉ የሚኒስተሩ የህዝብ ግንኙነት ዳይሬክተር አቶ ደረጀ ጀማል ለኢትዮ ኦንላይን ተናግረዋል በሀገር ላይ እየደረሱ ያሉ ጥፋቶች ቀላል አይደሉም ያሉት የህዝብ ግንኙነት ዋና ዳይሬክተሩ እነዚህን ማረምና ማስተካከል ተገቢ ነው ብለዋል ይህም የሆነው ይላሉ አቶ ደረጀ መደበኛ ያልሆኑ አደረጃጀቶች መደበኛ የሆነውን አደረጃጀት ተግባር እየቀሙ መሆኑን ተከትሎ ነው ሲሉም ተናግረዋል ስለሆነም እነዚህ አደረጃጀቶች ቢፈልጉ በፖለቲካው መስክ ቢፈልጉ ደግሞ በሲቪል ማህበራዊ ውስጥ በመካተት ወደ ህጋዊ አደረጃጀት መግባት ይችላሉ ሲሉ አቶ ደረጀ ጠቁመዋል ለኢ መደበኛ አደረጃጀቶች ተጠሪ አካል መኖሩ አስፈላጊ ነው ያሉት አቶ ደረጀ እንደ ፍላጎታቸው የመደራጀት መብታቸውን ተጠቅመው መደራጀት ይችላሉ ሲሉም ገልጸዋል በተጨማሪም በህጋዊ መንገድ ሲደራጁ በእድሜ ብቻ እንደማይገደቡም አቶ ደረጀ ገልጸዋል በሀገራችን በተለያዩ ክልሎች በኢመደበኛ አደረጃጀት ውስጥ ያሉና ለውጡ እንዲሰምር የራሳቸውን አሻራ ከጣሉት መካከል ከኦሮሚያ ክልል ቄሮ ከአማራ ክልል ፋኖ ከደቡብ ብሔር ብሔረሰቦች ና ህዝቦች ደግሞ ዘርማና የሲዳማው ኤጄቶ ቁልፍ ሚና መጫወታቸውን ተነግሯል ይሁን እንጂ እነዚህ ኢመደበኛ አደረጃጀቶች ህጋዊ ባለመሆናቸው የተለያዩ ጥቃቶች ሲፈጸሙ ተጠያቂ እንዳይሆኑ ካደረጋቸው ምክንያቶች በመደበኛ አደረጃጀቶች ውስጥ አለመካተታቸው እንደሆነ ይጠቀሳል በኦሮሚያ ክልል የተለያዩ አካባቢዎች በአንድ ቀን የትራፊክ አደጋ የ49 ሰዎች ህይወት አለፈ በኦሮሚያ ክልል በተለያዩ አካባቢዎች ትላንት ህዳር 14 ቀን 2012 ዓ በደረሰ የትራፊክ አደጋ ብቻ የ49 ሰዎች ህይወት አለፈ ከአዲስ አበባ ወደ አምቦ ከቢሾፍቱ ወደ አዳማ እንዲሁም ከመቱ ወደ አዲስ አበባ ሲጓዙ በነበሩ ተሽከርካሪዎች ላይ በደረሰ የትራፊክ አደጋ ነው የ49 ሰዎች ህይወት ሊያልፍ የቻለው ከአዲስ አበባ ወደ አምቦ ሀያ ሰዎችን አሳፍሮ ሲጓዝ የነበረ በተለምዶ ሀይሩፍ በመባል የሚጠራ ተሽከርካሪ በኤጀሬ ና ሁለታ ከተሞች መካከል ከሲኖ ትራጋ ተጋሽቶ የ17 ሰዎች ህይወት ወዲያውኑ ያለፈ ሲሆን ሰዎች ላይ ደግሞ የተለያየ መጠን ያለው የአካል ጉዳት መድረሱን የአምቦ ከተማ የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት መረጃ ያመለክታል በሌላ በኩል ደግሞ ከመቱ ከተማ ወደ አዲስ አበባ ሲጓዝ የነበረ ኦዳባስ የተሰኘ የህዝብ ማመላለሻ ከተማ ተብሎ በሚጠራ አካባቢ የመገልበጥ አደጋ ደርሶበት በአደጋው የ17 ሰዎች ህይወት አልፏል። በተመሳሳይም ተላንት ምሽት ከቢሾፍቱ ከተማ ወደ አዳማ ከተማ ሲጓዝ በነበረ ተሽከርካሪ ላይ በደረሰ የትራፊክ አደጋ የ15 ሰዎች ህይወት አልፏል። በትራፊክ አደጋዎቹ ከሰውየት በተጨማሪ በንብረት ላይ ጉዳት እንደደረሰም ለማወቅ ተችሏል። በአዲስ አበባ የኤሌክትሮኒክስ የመገበያያ ማዕከል ሊገነባ ነው የራህላና ጋውን ዘገባ እና እንደሚከተለው ታቀርበዋለች በመዲናችን አዲስ አበባ የዲጂታል ኤሌክትሮኒክስ የግብይት ማዕከል ግንባታን ከአሊባባ ግሩፕ ጋር ለማድረግ ስምምነት ላይ መደረሱ ተገለጸ አሊባባ በኢትዮጵያ የሚከፈተው የዓለም አቀፍ ኤሌክትሮኒክስ መገበያያ በውስጡ የኤሌክትሮኒክስ ግብይትና የዲጂታል ስልጠና ማዕከልን ያካተተ ነው ይህ የግብይት ፕላትፎርም የሀገሪቱን የዲጂታል ትራንስፎርሜሽን ስትራቴጂ ዘመናዊ ከማድረጉ በተጨማሪ የግብይት ስርዓቱን የሚደግፍ እንደ ده هنمتنا جرال የአሊባባ ግሩፕ መስራች የሆኑት ጃክማ እንደተናገሩት ኢትዮጵያ ለጀመረችው የዲጂታል ኢኮኖሚ ጅማሩና ሁሉን አቀፍ ለውጥ የበኩሉን ድርሻ በመወጣት በቀጣይ ሀገሪቱ የጀመረችውን የልማት ስራዎች በሙሉ በቴክኖሎጂ የተደገፉ ለማድረግ ኩባንያቸው ድጋፍ እንደሚያደርግ አስታውቀዋል ስምምነቱንም የሳይንስና ኢኖቬሽን ሚኒስተር ዶክተር ጌታውን መኩሪያ ና የአሊባባ ግሩፕ የቦርድ ሊቀመንበር ተፈራርመዋል የአሊባባ ኩባንያ መስራች ሊቀመንበር የሆኑት ጃክማ ትላንት ህዳር 14 ቀን 2012 ዓ.ም ተመረተ ምሽት ላይ ለሁለት ቀናት የሥራ ጉብኝት አዲስ አበባ እንደገቡ ይታወሳል የተባበሩት የአማራ በጎ አድራጎት ማህበር ሊመሰረት ነው በፖለቲካ ኢኮኖሚያዊና ማህበራዊ ሁኔታዎች ላይ እየተገፉ ያሉ የአማራ ተወላጆችን ችግር የሚቀርፍ የተባበሩት የአማራ በጎ አድራጎት ማህበር ሊመሰረት በሂደት ላይ መሆኑ ተገለጸ ማህበሩ በልዩ ልዩ ምክንያቶች ችግር ለሚደርስባቸው የአማራ ተወላጆች ፈጥኖ ምላሽ የሚሰጥና ድጋፍ የሚያደርግ መሆኑ አደራሽ ኮሚቴው ዛሬ በአዲስ አበባ በሰጠው መግለጫ ላይ አስታውቋል የአማራ በጎ አድራጎት ማህበር የምስረታ ጉባኤ ህዳር 21 ቀን 2012 ዓ.ም በአዲስ አባ እንደሚካሄድ አዳራሽ ኮሚቴው አስታውቋል። በማህበሩ ሰውን ለመርዳት ፍላጎት ያለው አካል ሁሉ አባል መሆንና በቻለው አቅም ድጋፍ ማድረግ እንደሚችል ኮሚቴው ጥሪውን አስተላልፏል አደራሽ ኮሚቴው በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና ሰብአዊ መብቶች መምህር የሆኑት ዶክተር ሲሳይ መንግስቴን ጨምሮ የተለያዩ የአማራ ተወላጆች ያቀፈ ነው ተብሏል ማህበሩ በተለይ ከአማራ ክልል ውጭ ለሚኖሩ የአማራው ህዝብ ተወላጆች ከሌላ እንደሚሆንም ይጠበቃል በሀገር ውስጥና በውጭ ሀገራት ከሚገኙ አቻ ማህበራትና ተቋማት ጋርም ለተመሳሳይ ዓላማ ትብብር እንደሚሰራ ተጠቁሟል ዘገባው የጌጥ ያለው ነው ተመልካቾቻችን የዕለቱ ዋና ዋና ዜናዎች እነዚህ ነበሩ ጤና ይስጥልኝ